የተከበራችሁ ተመልካቾቻችንና አድማጮቻችን ይህ የትምህርት ብልጭታ ፕሮግራማችን ነው እኔ የታደሰ ብሩ ነኝ ዛሬ ይዤ የመጣሁት ባለፉት የጀመርነውን ውጤታማ የለውጥ ማኔጅመንት ክፍል አምስት ነው ከዚህ በፊት አራት ክፍሎች ነበሩ በዚህ ውስጥ ደግሞ የጀመርኩት ርዕስ የስኬታማ ለውጥ ስምንት እርከኖች የሚል ነው ባለፉት ጊዜያት ከነዚህ ስምንት እርከኖች ሶስቱን ተመልክተናቸዋል ለማስተዋወስ ያህል ስምንቱን ምርከሮች ቶሎ ቶሎ ደግሟቸው አለሆኑ ለማስታወስ ያህል የመጀመሪያው ድርጅታዊ ዝግጅትነትና የለውጡን ምክንያት አዳብር ሁለተኛው አሳማኝ የለውጥ ራእይ ንደፍ ወይም መንደፍ ብዬ በለው መጀመሪያ ድርጅታዊ ዝግጁነት ማጎልበት እና የለውጡን ምክንያት ማዳበር አሳማኝ የለውጥ ራእይ መንደፍ እና የአጣረፍነት ስሜት መፍጠር ሁለተኛው ነው ሶስተኛው ጠንካራ የለውጥ ደጋፊዎች ህብረት መፍጠር አራተኛው አስተማማኝ ግንኙነት መመስረት አምስተኛው ለለውጥ የቆሙ ድርጅቶች መዋቅር ከተግባር አፈጻጸማቸው ጋር መቀናጀቱን ማረጋገጥ ይገባል ስድስተኛው ለለውጥ የሚያበቃ አቅም በግልም በቡድንም መሟላቱን ማረጋገጥ ይገባል ሰባተኛው ትናንሽ ድሎችን ሰብስብ ለበለጡ ትጎችን ትጋ የሚለው እርከን ነው ስምንተኛውና የመጨረሻው የተገኙ ድሎችን ማስከን እና ከባህል ጋር እንዲዋሃዱ ማድረግ ናቸው የተሳካ ለውጥ እንዲኖር እነዚህ ስምንት ደረጃዎችን ተከትሎ ቢሄድ ወይም ስምንቱም እርከኖች ቢታለፉ አንድ ለውጥ ለውጥ ስኬት አማናትን ማረጋገጥ ይቻላል የሚል ነው ከዚህ በፊት ሶስቱን ተመልክተናቸዋል ድርጅታዊ ዝግጅነት ማዳበር ማለት ማለት ነው የለውጡን ሂደት ማዳበር እንዴት ደር ምን መደረግ አለበት አሳማኝ የለውጥ ራእይ ለመንደፍ ምን መደረግ አለበት ምን ጥያቄዎች ናቸው መጠየቅ ያለባቸው የአጣራፊነት ስሜት ለመፍጠርስ ምን ማለት ነው እሱን እና ምንስ ናቸው መጠየቅ ያለባቸው ጥያቄዎች ጠንካራ የለውጥ ደጋፊዎች ህብረትስ ለመፍጠር ማለት ምን ማለት ነው እና ይሄንን ህብረት ለመፍጠር መጠየቅ ያለባቸው ጥያቄዎች ምንድን ናቸው የሚለውን ተነጋግረንባቸዋል ዛሬ ሶስቶቹን ቀሪዎቹን ልናገርባቸው ይፈልጋሉ ከዚህ በፊት አንዳንዱን ብቻ ሳይሆን ዛሬ ትንሽ ፈጠን አድርጌ ሶስቱን አላቀርባቸዋለሁ ማለትም አስተማማኝ ግኞት መመስረትን ለለውጥ የቆሙ ድርቶች መዋቅር ከተግባር አፋጽማቸው ጋር መቀናጀቱን ማረጋገጥና ለለውጥ የሚያበቃ አቅም በግልም በቡድንም መሟላቱን ማረጋገጥ የሚሉትን ሶስቱን ከኖችን ዛሬ እንመለከታቸዋለን ስለዚህ ትንሽ ፈጠን አድርገዋለሁ እርከን አራት አስተማማኝ ግንኙነት መመስረት ነው እዚጋ የተለያዩ ግንኙነቶች የሚያደርጉ ሰዎችን በስዕል እናያለን እዚህም እዚያም ቢያንስ አንድ ሰው እዚህም እዚያም ሁለቱም ቦታ ያለ ሰው እናያለን መካከል ላይ ያሉት አንደኛው በለውጥ የተሳካ ስኬታማ ለውጥ እንዲኖር የለውጡ አላማ ለማስተዋወቅ ያሉትን የግንኙነት መስመሮችን በሙሉ መጠቀም አንዱ አብይ ስራ ነው ጋዜጦችን መጽሔቶችን ሬዲዮ ቴሌቪዥን ለሰው በሰው ግንኙነት ስብሰባዎችን ሰልፎችን እነዚህ ሁሉ ግንኙነቶችን መጠቀም ያስፈልጋል ማለትም የለውጡን ሀሳብ ለማራመድ የሚያስፈልጉ ሁሉንም ግንኙነቶችን መጠቀም ያስፈልጋል እንግዲህ በጋራ በሰልፍ የሚደረጉ በመፈክር የሚደረጉ በቴሌቪዥን የሚደረጉ ንግግሮች በስብሰባ የሚደረጉ ጽሁፎች ሳይንሳዊ ጽሁፎች ሳይንሳዊ ያልሆኑ ያሉት ግንኙነቶችን ሁሉ መጠቀም ያስፈልጋል የለውጡን ሀሳብ ለማስተዋወቅ ሌላ አንድ አብይ ጉዳይ በለውጥ ሂደት ውስጥ መልእክቶችን ቀላል ማድረግ ይገባል የፍልስፍና ሀሳቦች የሚያስፈልግባቸው ቦታዎች ይኖሩ ይሆናል ግን ለአብዛኛው ሰው በሚደርስበት ጊዜ ከፍልስፍና ሀሳቦች ይልቅ በጉልህ የሚታዩ ሀቆች ላይ ማትኮል ያስፈልጋል እና በእያንዳንዱ ሰው አጠገቡ በሚያየው ላይ ማለት ነው እና ለውጡ የሚያመጣለትን ጥቅም ቶሎ እያንዳንዱ ሰው በሚገባው በዘወትር ህይወቱ ውስጥ ባሉት ምሳሌዎች ሁሉ መወሰድ ያለባቸው ናቸው እና ሰዎች በጉልህ የሚያያቸው የፍልስፍና ነገሮችን እና ውስብስብ የሆነ ማሰብ የሚጠይቁ ነገሮችን ሳይሆን በእለት ተዕለት ህይወት ላይ የተመለከቱ ጉዳዮች ላይ ማተኮር የበለጠ ውጤታማ ያደርገዋል የሚከተሉትና መሰል ጥያቄዎች ተነስተው ተግባራዊ ምላሽ ካገኙ በዚህ ረገድ የሚፈለገውን ለመስራት ያግዛሉ ይባላል አንዳንድ ጥያቄዎችን እዚ ላይ የሰፈሩአሉ እነሱን ብናያቸው ጥሩ ነው እነዚህ ብቻ ናቸው ማለት ም አይደለም ከዚህም በላ ጥያቄዎች መጠየቅ አለባቸው ግን እነዚህ ያግዛሉ ብዬ ያስባለሁ ለውጥ የሚመሩ ሰዎች እነዚህን ጥያቄዎች እንዲያስተውሉልኝ ይጠይቃለሁ አንደኛው በለውጥ አራማጆች መካከል ምን ያህል ግልጽ ውይይትና የሀቀኛ መረጃ ፍሰት አለ እና የለውጡ ኃይሎች እርስ በራሳቸው ምን ያህል ይገናኛሉ ምን ያህል ተናበው ይሰራሉ አንዳንድ ጊዜ ግንኙነቶች በለውጥ ጊዜ ውስጥ ግንኙነቶች ቀጥታም ላይሆኑ ይችላሉ ቀጥታ ባልሆነ መንገድም ተናበውም ሊሰሩ ይገባል ተናበው ሊሰሩ ይገባል እና በተቻለ መጠን ግን ግልጽ የሆነ ውይይት ማድረግ ሀቀኛ የሆነ የመረጃ ፍልሰት መኖሩን ማረጋገጥ በጣም ተገቢ ነው በተለይም ደግሞ የለውጡ ኃይሎች በጣም ይሄ የውስጠኛው ክበብ ውስጥ የኢነርሰርክል ውስጥ ሉት አመራር ውስጥ ያሉት የለውጡ ኃይሎች በእነሱ መካከል መረጃዎች ሳንሱ ሳይደረግባቸው ሊሸራሸሩ ይገባል ምክንያቱም መረጃዎች እየተበጠሩ አንዳንዱ መረጃ ይሄ ለዛ አይቀርብም እየተባለ የሚቆይ ከሆነ አንዳንዶቹ መሪዎች በቂ መረጃ አይኖራቸኋል አንዳንዶ መረጃ አይኖራቸውም እና ሰው ደግሞ ውሳኔ የሚሰጠው ባድለው መረጃ መጠን ነው እና እያንዳንዱ ሀላፊ ውሳኔ ለመስጠት የተወሰነ መረጃ ይፈልጋል እና ውሳኔ ትክክል አይደለም ወይም ውሳኔች ትክክል አይደለም ለማለት በመጀመጃ ምን አይነት መረጃ ነበረው ወይም ነበራት ተብሎ መጠየቅ የሚገባ በመሆኑ መረጃው ሳይንሱር ሳይደረግባቸው ማንሸራሸር ለለውጡ በጣም አስፈላጊ ነገር ነው የመረጃዎች ትክክለኝነት ብቻ ሳይሆን በተገቢው ጊዜ ይደርሳሉ ወይ ነው የዘገየ መረጃ ዋጋው በጣም አነስተኛ ነው መረጃዎች ትክክለኛ መረጃ መሆናቸው በጣም አስፈላጊ ነገር ነው ግን በወቅቱ መድረሳቸውም ደግሞ የዛን ያህል አስፈላጊ ነው እና ትክክለኛ መረጃ ለተገቢው ሰዎች በተገቢው ሰዓት እነዚህ ሶስት ነገሮች ናቸው ትክክለኛ መረጃ የመረጃው ሀቀኝነት ነው በተጨማሪ ደግሞ ለተገቢው ሰዎች ጉዳዩ ለሚመለከታቸው ሰዎች እና በተገቢው ሰዓት መድረሱን ማረጋገጥ በጣም አስፈላጊ ነገር ነው የመረጃዎች ፍሰት ማለት ነው የለውጡ ግንባር ቀደም ተዋናያን ለመረጃዎች ያላቸው ቅርበት ምን ያህል ነው እና የለውጡ መሪዎች ለመረጃዎች ቅርበት ያላቸው መሆን ይገባቸዋል እዚህም ላይ ግን ጥንቃቄ መደረግ አለበት ምክንያቱም መረጃዎች በጣም ከበዙ ደግሞ ሊያምታቱ ይችላሉ ግን ተአማኒነት ያላቸው መረጃዎች ፍሰት ግን በየጊዜው ሊኖራቸው ይገባል እና ለመረጃዎች ቅርብ ሊሆኑ ይገባል የለውጡ በተለይም ግንባር ቀደም መሪዎች ከዚህም በተጨማሪ ደግሞ እውቀት አዳዲስ ግኝኖች ሀሳቦች ምን ያህል ይንሸራሸራሉ ተብሎ መጠየቅ ይገባል ባለፈውም ሳምንት ባለፉት ክፍሎችም ተነጋግረንባቸዋል ለውጥ አዳዲስ እውቀቶችን ይፈልጋል ለውጥ አዲስ አስተሳሰብን ይጠይቃል በመሰረቱ ለውጥ የሆነውን በዚህ ምክንያት ነው አስተሳሰቡ ስለተቀየረ በፊት በነበረው መንገድ መሄድ የለብንም ተብሎ የመጣ በመሆኑ ለውጡ የሚጠይቀው አዲስ አስተሳሰብ አዲስ አተያይ አዲስ ትንተና አዲስ ባህል የሚጠይቅ ነው በዚህ ምክንያት ለእነዚያ ነገሮች አዳዲስ ነገሮች የመንሸራሸራቸው መጠን ከፍ ሊደረግ ይገባል እውቀትን አዳዲስ ግኝቶችና ሀሳቦችን ማሸራሸር እጅግ በጣም በጣም አስፈላጊ ነው ከሁሉም በላይ አንዱ ከሌላው ለመማር ያለው ፈቃደኝነትና ዝግጁነት ምን ያህል ነው ነው በለውጥ ጊዜ ውስጥ ሁሉም ተማሪ ነው መሆን ያለበት ሁሉም ተማሪ ሁሉም አስተማሪ መሆን አለበት እና ምናልባትም አንዳንድ ጊዜ በፊት ያወቅናቸው እውቀቶች ላያስፈልጉ ይችላሉ አሁን በእንደዚህ አይነት ወቅት ከተወሰኑ ወይ ከትምህርት ቤት መመረቅ ወይም ዲግሪ መያዝ ምናምን አይደለም ዋናውም ለዚያ ለለውጡ የሚያስፈልገውን እውቀት ነው የዚያ እውቀት ደግሞ በዚያው ወቅት የሚመጡ አንዳንዶቹ እውቀቶች የሚያስፈልጉ እውቀቶች ክህሎቶች በዚያው ወቅት የሚፈጠሩ ናቸው አዳዲሶች ናቸው እና የቀደመ አሰራር ላይጠቅም ይችላል አንድ የአሰራር ለውጥ ብናደርግ ባለፈው አሰራር በለወጥነው አሰራር ላይ ልምድ ያላቸው ሰዎች አሁን ያ ልምድ ላያገለግል ይችላል እና እኔ የብዙ ዓመት ልምድ አለኝ የሚለው ነገር ላያገለግል ይችላል ምክንያቱም የሚፈለገው ልምድ የድሮው ልምድ ነው የማያስፈልገው ልምድ ነው ያለው እውቀት የድሮ እውቀት ሊሆን ይችላል የማያስፈልገው ሊሆን ይችላል በዚህ ምክንያት አዳዲስ እውቀት ለማድረግ መማር ያስፈልጋል የድሮ እውቀት ያለው መሆኑ ለአሁኑ አያስፈልግን ማለት አይደለም ነገር ግን አዲሱን ለመማር ፈቃደኛ መሆን ያስፈልጋል ለዛ መዘጋጀት ያስፈልጋል አስተማሪም ከውጭም አይደለም የሚመጣው በለውጥ ጊዜ ውስጥ ሰዎች እየታገሉ ስርዓቱን እየለወጡም እየተማሩም እያስተማሩም ይቀጥሉበታል ማለት ነው እና አንዱ ከሌላው ለመማር ያለው ፈቃደኝነትና ዝግጁነት በጣም ከፍተኛ መሆን ይኖሩበታል እነዚህ ጥያቄዎች መጠያቅ አለባቸው ከዚህ ቀጥሎ አምስተኛው እርከን ለለውጥ የቆሙ ድርጅቶች መዋቅር ከተግባር አፋጸም ጋር መቀናጀቱን ማረጋገጥ ይገባል የሚለው ነው እንደሚታወቀው የድርጅቶች መዋቅር አሁን እዚ ጋር አንድ መዋቅር ለማሳየት ነው ስ ለተጠቀምኩት የድርጅቶች መዋቅር የሚሰራው ከድርጅቶቹ ስራ ጋር ነው አንድ ድርጅት ለምን ተግባር ተፈጠረ ነው እና ለምን ተፈጠረ ነው በመጀመሪያ ይሄ እንግዲህ አንድ ድርጅት ለምን ተፈጠረ የሚለው በመሰረቱ ከተልእኮ ነው የሚነሳው የድርጅቱ ተልእኮ ሲጻፍ ድርጅቱ የተፈጠረበትን አላማ ነው የሚጻፈው አንዳንድ ጊዜ በአንድ አረፍት ነገር ብቻ ነው የሚጻፈው በአንድ አረፍት ነገር ይሄ ድርጅት ተቋቋመው ይ ለማድረግ ነው ብሎ የሚጻፈው ያንን ያንን ለማሟላት ያንን ያለው ሊሰራ የተዘጋጀውን ስራ መሸከም የሚያስችለውን መዋቅር ነው የሚያስፈልገው በዚህ ምክንያት አንዱ ድርጅት ከሌላው ድርጅት ጋር የሚኖረው መዋቅር የተለያየ የሚሆነው የተለያየ ስራ ስላላቸው ነው ሆስፒታል ውስጥ የምናየው መዋቅር ባንክ ውስጥ ከምናየው መዋቅር በጣም የተለየ የሆነ የተለያየ ስራ ውስጥ ነው የተለያዩ ባለሙያዎች አሉ የተለያዩ ስራ ነው የሚሰራው ፈጽሞ የተለያዩ ስራዎች ናቸው ያሉት ግን የጋር የሚያደርጓቸው ነገሮች አሉ በሁለቱም ውስጥ ሰዎች ናቸው የሚሰሩት በሁለቱም ውስጥ ማኔጅመንት አለ በሁለቱም ውስጥ ስራ ስራለ በሁለቱም ውስጥ ገንዘብ አለ በሁለቱም ውስጥ ብዙ ነገሮች የሚያመሳስላቸው ቢኖሩም እንኳን ግን የሚሰጡት አገልግሎት የተለያየ የተፈጠሩበት አላማ ድርጅቶች የተፈጠሩበት አላማ የተለያየ በመሆኑ የተለያየ መዋቅር ነው ያላቸው እና በለውጥ ውስጥ ያሉ ድርጅቶች የሚከተሉት መዋቅር በጣም አሻሚ ነው ምክንያቱም በለውጡ ሂደት ውስጥ ስራቸው እየተቀያየረ ይመጣል ድሮ የሚሰሩትን አደለም አሁን የሚሰሩት ድሮ ሲፈጠሩ ድርጅቶቹ ሲቋቋሙ ሲመሰረቱ የነበረው ላይሆን ይችላል አዳዲስ የሆነ ሀላፍነቶች ይዘው ይመጣሉ ልክ አሁን በለውጡ ሂደት ውስጥ ኢህደግ ለምሳሌ የሚሄድበትን መንገድ ማለት ነው በኢህደግ ውስጥ ያሉ ተራማጅ ኃይሎች በኦህዴድም በአዴንም በደህዴንም ያሉ የለውጥ አራማጆች ድሮ የያዙት መዋቅር ምን ያህል ቀጥለው መያዝ ሲሉ በጣም አጠራጣሪ ነው ምክንያቱም ስራቸው ተቀይሯል በዚህ በለውጡ ሂደት ውስጥ የነሱ ሀላፊነቶች እየተቀየሩ መጥተዋል እና ውጤታማ እንዲሆኑ ከተፈለገ መዋቅራቸውን መቀየር አለባቸው ከተግባር ጋር ከሚጠብቅባቸው ተግባር ጋር የተቀናጀ መሆኑን ማረጋገጥ ያስፈልጋል የድርጅት መዋቅር ህገ ደንብ እና የሥነ ምግባር መመሪያ የአንድ ድርጅት ምሰሶዎች ናቸው ለውጥ መኖሩ ከድርጅት አንጻር ስናየ ለውጥ መኖሩን የምናይበት ድርጅቱ መዋቅሩን ሲቀይር ነው በቃ ዋነኛ እንደም ስትራክቸራል ለውጥ የሚባለው መዋቅራዊ ለውጥ የምንለው አንዱ አባባልም እንደዚህ ነው ራሱ መዋቅሮን የሚለውጥ በመሆኑ ነው መዋቅራዊ ለውጥ መዋቅራዊ የሚያደርገው እነዚህ ዋና ዋናዎቹን ደንቦችን ስለሚቀይራቸው ነው የድርጅቱን ህገ ደንብ ይቀይረዋል የድርጅቱን ስነ ምግባር መመሪያ ይቀይረዋል የድርጅቱን እዝ ይቀይረዋል እነዚህ ዋና ዋና ነገሮችን እነዚህ ሁሉ ደንቦች ናቸው በሀገርም ውስጥ መዋቅራዊ የሆነ ወይም መሰረታዊ የሆነ ለውጥ በአገር ውስጥ ተደረገ ሲባል ህጉን ይቀይረዋል ለምሳሌ ህገ መንግስቱን ይቀይረዋል እና ዋና አንድ ህግ አንድ ለውጥ መሰረታዊ የሆነ ለውጥ የሚሆንበት በሚሆንበት ጊዜ ህጎችን ይቀይራል መዋቅሮችን ይቀይራል መዋቅር ደግሞ ለመቀየር ህጎችን ነው የሚቀይረው ልክ እንዳልኩት የድርጅትን መዋቅር የሚወጣው ከድርጅቱ ህገ ደንብ ነው የድርጅቱ ህገ በንድ ደግሞ ነው የሚወጣው እንደዚህ እያለ የሚሄዱት ነገሮች ናቸው ሀገርም ውስጥ ከህጎች ህጎቹ ከህገ መንግስቱ እስከ ህገ መንግስቱ ድረስ ሊደርስ የሚችል መሆኑን ማሳየት ነው አንድ ለውጥ ለመምራት የተነሳ ድርጅት መዋቅር ስራ ተኮር መሆኑ አስፈላጊ ሲሆን መዋቅሩን በቀላሉ ሊቀያየር የሚችል መሆኑ ይኖርበታል ምክንያቱም በለውጥ ጊዜ ውስጥ እንዳልኩት ብዙ ነገሮች የሚቀያየሩ በቶሎ የሚቀያየሩ መሆናቸው እንደው ድርቅ ያለ መዋቅር ይዞ ሊቆይ አይችልም ምክንያቱም በየጊዜው እንደገና እየከለሰ ነው የሚሄደው የነበረውን ስራ እየከለሰ ነው የሚሄደው ሊያሳካቸው የሚፈልጋቸው ነገሮች ሁሉ በየጊዜው እየተቀያየሩ የሚሄዱ በመሆናቸው ልክ እንደዛ ሁሉ በየጊዜው የሚቀያየር አይነት መዋቅርና የአሰራር ዘዴ ማበጀት ይገባዋል ለውጥ ለማምጣት ቆርጦ የተነሳ ድርጅት መዋቅር የተገነባው ሰዎችን ወይም ግንኙነቶችን ሳይሆን ስራን መሰረት አድርጎ መሆኑ እርግጠኛ መሆን ይገባል ይሄ ለለውጥ ድርጅት ሳይሆን ለማንኛውም ድርጅት ቢሆን ጥሩ ነው ለማንኛውም ድርጅት መዋቅር ስንሰራ ድርጅት መዋቅር ስናደራጅ ሰዎችን እያሰብን አይደለም እከሌን እዚህ ቦታ ላይ ብሾመ ከሊትን እዚህ ቦታ ብሾማ ተብሎ አይደለም መዋቅር መሰረት አለ ምን ስራ ይሰራል ነው ለማንኛውም ድርጅት በሌላውም ጊዜ ቢሆን እንደዚሁ መሆን ይኖርበታል ነገር ግን በለውጥ ጊዜ ውስጥ ደግሞ የበለጠ አስፈላጊ ነው ምክንያቱም በለውጥ ጊዜ ውስጥ ጠንካራ ድርጅት ከመጀመሪያው ያነሳሁን እርከን አንድ ያልነው ድርጅታዊ ዝግጁነት ነው ጠንካራ ድርጅት የማይመራው ድርጅታዊ ዝግጁነት የሌለበት ለውጥ ከሆነ ለውጡ ወደ ስርዓት አድበኝነት ይሄዳል ለውጡ የሚመራ የምንፈልገው እና ወደምንፈልገው መንገድ የሚሄድ ላይሆን ይችላል ለውጥ ሁሉ ጊዜ ይኖራል ነገር ግን እኛም ማንከታተለው እኛ ማንቆጣጠረው እና አንዳንዴም ወደማንፈልገው ውጤት ሊያደርሰን ይችል ይሆናል የት እንደሚያደርሰን አይታወቅም ለውጡን ልንከታተለው ካልቻለን ልንከታተለው ደግሞ የምንችለው ደግሞ ጠንካራ ድርጅት ሲኖረን ነው ይሄ ድርጅት ደግሞ እንዲኖረን ደግሞ መዋቅሮቹን ሲገነባ ስራን መሰረት አድርጎ መሆኑ የተነሳ መሆኑ አስፈላጊ ነገር ነው መቼም ቢሆን መዋቅርም ሆነ ደንቦች ሰውን ለመጥቀም ወይም ለመጉዳት ተብለው መውጣት የለባቸው ይሄ እውነታ ግን በተለይ ለለውጥ በቆመ ድርጅት ላይ ይበልጥ መከበር ይኖርበታል ይሄ እንግዲህ መቼም ቢሆን ማለትም በለውጥ ለውጥ ወቅት ብቻ ሳይሆን በሌላውም ጊዜ ቢሆን መዋቅር ሲዘጋጅ ቅድም እንዳልኩት ነው መዋቅር ሲዘጋጅ ደንብ ሲወጣ ሰውን ለመጥቀም ወይም ሰው ለመጉዳት ተብሎ መሆን የለበትም ግን በተለይ ደግሞ በለውጥ ጊዜ ውስጥ ደግሞ የበለጠ ጥንቃቄ ሊደረግበት ይገባል አሁን የሰዎችን ጉዳይ ሳይሆን የለውጡን ውጤታማነት ስለሆነ በጣም የምንፈልገው አለበለዛ ለውጡ ራሱ አደጋ ላይ ሊወጥቅ የሚችል በመሆኑ እጅግ ከፍተኛ ጥንቃቄ ሊደረግበት የሚገባ ጉዳይ ነው ይህንን በሚመለከትም እንደዚሁ የተለያዩ ጥያቄዎችን አንስቶ መመለስ ይገባል ለውጡ የሚመሩ መሪዎች ራሳቸውን አረጋግተው ጥያቄዎችን እየጠየቁ መልስ ማግኘት ሊኖርባቸዋል ለምሳሌ የሚከተሉትን ጥያቄዎች ማንሳት ሊኖርባቸዋል የድርጅቱ ክፍሎች እና ንዑስ ክፍሎች ስራዎች ከድርጅቱ አላማና ግቦች ጋር ተቀናጅተዋል ለምሳሌ ድርጅቱን የሚመራ ለውጡን እመራለሁ የሚለው ፓርቲ የፖለቲካ ፓርቲ ሊሆን ይችላል አንድ የፖለቲካ ፓርቲ ሲጀምር በለውጡ ውስጥ ጉልህ አስተዋጽኦ አድርጋለሁ ብሎ የሚገባ ፓርቲ ሊያነሳቸው የሚፈልጓቸው ከሚፈልጓቸው ነገሮች አንዱ የፓርቲ መዋቅር ምን መምሰል አለበት ነው እና ይህንን ለውጥ ለመምራት ይህንን የለውጡን ጫና ለመሸከም የሚችል ድርጅታዊ መዋቅር ምን መምሰል አለበት በሌላ ጊዜ ሌላ መዋቅር ሊሆን ይችላል በለውጡ ጊዜ ደግሞ የተለየ መዋቅር ሊጠይቅ ይችል ይሆናል እና በዚህ ውስጥ በድርጅት ውስጥ ውስጥ ያሉት ክፍሎች ንዑስ ክፍሎች መምሪያዎች ካሉ መምሪያዎችም እነዚህ ከፓርቲው አላማና ልናገኘው ከምንፈልገው ውጤት ጋር ተቀናጅተዋሉ ወይ ወይስ ደግሞ ዝም ብሎ የተለመዱ ክፍሎችን ነው የምንሰራው አንዳንድ ጊዜ ሰዎች የተለመደ ነገር ይሰራሉ ከሁሉ ጊዜ ፋይናንስ ለዚጋለ ዚጋ ሰረተኛ ማስተዳደራ በዲ በበኩል የተለመዱ ሳጥኖች እየሰሩ መዋቅር ሸራን ይላሉ አለ ያለበት ምን ለማግኘት ነው የምንፈልገው ይሄ ድርጅት ለምንድን ነው ምን ለማግኘት የተፈጠረው ተብሎ ያንን ለማምጣት የሚችል አይነት ድርጅት መቆም ይኖርበታል የለውጡን ሂደት ለማረም የሚያስችሉ መረጃዎችን ከውስጥም ከውጭም ማግኘት ይቻላል ወይ ተብሎ መጠየቅ ደግሞ ይኖርበታል ምክንያቱም የለውጥ ጊዜ በጣም ስሱ ጊዜ ነው ማለትም በጣም ከፍተኛ መረጃ የሚያስፈልግበት ጊዜ ነው እና ቶሎ ቶሎ መቀያየር የሚያስፈልግበት ጊዜ ነው ድርጅቱም ቶሎ ቶሎ መቀያየር አለበት እና ለዚያ እንዲያመቸው መረጃዎችን ማግኘት የሚችልበት መንገድ አለው ወይ መረጃዎች ከድርጅቱ ውስጥም ከፓርቲ ውስጥም መረጃ የመረጃ ፍሰት መኖር አለበት ከድርጅቱ ውጭም ደግሞ ያለውም ደግሞ እንደዚሁ ሊኖረው ይገባል እና ከውስጥም ከውጭም መረጃዎች የሚያገኝበት መስመሮች ተበጅተዋል ወይ መስመሮች ተስተካክለዋል ወይ ተብሎ ሊጠየቅ ይገባል ሌላው ደግሞ የስራዎች ምዘና የሚደረገው ከለውጡ ግቦችና አንጻር ነው ወይ የድሮ ምዘና አይደለም ቅድም ነው አዲሱ የስራ ምዘና ከአዲሱ የስራ ባህል ጋር የተገናዘበ መሆኑን ማረጋገጥ ይገባል ምክንያቱም በለውጥ ጊዜ ውስጥ አዲስ ምዘና ነው ድሮ ጎበዝ የሚያስደረግ ስራ አሁን ሰነፍ ያስብል ይሆናል ምክንያቱም በተቀየረ ጊዜ ነው ድሮ ትክክል አይደለም የሚባለው ስራ አሁን ትክክል ይሆናል በተለወጠ ሁኔታ የተለወጠ ሁኔታ ምዘናዎችን የስራ ምዘናዎችን ይቀይራቸዋል የስራ ዋጋውንም ራሱ ስራ የሚባለው ነገር ራሱ ትርጉሙን ይቀይረዋል ያኔ ጥሩ መስራት የሚባለው ነገር በድሮ መስራት የሚባለው ነገር በአዲሱ ስርዓት ጥሩ መስራት ላይሆን ይችላል እንዲሁም በጣም በከፍተኛ ሁኔታ የመሆን እድሉ ዝቅተኛ ነው ምክንያቱም የተቀየረ ሁኔታ ነው ያለው ሰዎች በሀላፊነት ቦታዎች በሚመደቡበት ወቅት ለአዲሱ ባህር ያላቸው ቅርበት እግምት ውስጥ እየገባ ነው ወይ እና አንዱ ሰዎች እንዴት ነው የምንመድበው የሀላፊነት ቦታዎች ላይ ስንመድበው ድሮ በሰሩት ስራ አይደለም ድሮ ባሳዩት የስራ ውጤት አይደለም ምክንያቱም ድሮ በድሮው ስርዓት ነው በድሮ አሰራር ነው አሁን አዲስ አሰራር አዲስ አስተሳሰብ አዲስ አተያይ የሚጠይቅ በመሆኑ አሁን የሚመደቡት ለአዲሱ አተያይ ለአዲሱ አሰራር እና ለአዲሱ አስተሳሰብ በሚያመችው ሰዎችን የሀላፊነት ቦታዎችን መሙላት እጅግ በጣም አስፈላጊ ነው ስድስተኛው እና ዛሬ ለአነሳው የፈለኩት የመጨረሻው ለለውጥ የሚያበቃ አቅም በግልም በቡድንም ደረጃ መሟላቱን ማረጋገጥ ነው እንደ አቅም ለመድረት ያህል ጡንቻን አሳይቻለሁ ግን ድርጅታዊ አቅም ማለት ብዙ ነገር ማለት ነው አቅም ሲባል እውቀትም ማለት ነው አቅም ማለት መረጃም ማለት ሊሆን ይችላል ም ማለት ገንዘብ ሌሎች ግብአቶች ቁሳቁሶች ማለት ባጠቃላይ የአቅም መለያዎች ብዙ ነገሮች ናቸው አንዳንዶችን በዚህ በውይቱ ውስጥ አነሳቸዋለሁ ከሁሉም በላይ ለለውጥ የሚያበቃ የድርጅት የአመራር እና የተከታዮች ግብዓቶች መሟላት የሚችል መሆኑ ማረጋገጥ ተገቢ ነው እንግዲህ አንድ ለውጥ እንዲኖር ድርጅት ያስፈልጋል ይህንን ለመምራት የሚችል ግለሰቦች ስላሰቡት ብቻ አይደለም የለውጥ አቀንቃኝ ግለሰቦች መኖራቸው በጣም ተፈላጊ ነገር ነው ግን ግለሰቦች ብቻቸውን አይደለም በድርጅት መታገዝ አለባቸው እና ያ ድርጅት ወይ የሚያግዛቸው ድርጅት ከበስተጀርባቸው አለወይ የሚለው ነገር መታየት አለበት በቂ አመራር መስጠት ይችላሉ ወይ ሊደርሺፕ ለለውጥ የተዘጋጀ አመራር ያስፈልጋል ከዚህም በላይ ደግሞ ተከታዮች መኖር አለባቸው እና በርከት ያሉ ተከታዮች መኖር አለባ ሀገራችን ውስጥ ስለ አመራር ስንናገር ብዙ ጊዜ ስለ ተከታይ አናገርም ግን አመራር ስኬታማ የሚሆነው መሪ ስላለ ብቻ አይደለም ወይም ጥሩ መሪ ወይም መሪ ስላለ ወይም ጥሩ መሪ ስላለች አይደለም ጥሩ ተከታዮችም መኖር አለባቸው እና በርካታ ተከታዮች እና ጥሩ ተከታዮችስ አሉ ወይ ብሎ መጠየቅም በጣም አስፈላጊ ነገር ነው የለውጡ ደጋፊዎች ለውጡ የሚጠይቀውን ስነ ምግባር መላበሳቸውን ማረጋገጥም ቁልፍ ተግባር ነው መደገፍ በስሜት መደገፍ አንድ ነገር ነው ግን ስሜት ብቻ አይደለም ለውጡ የሚጠይቀውን ስነ ምግባር ማማት ያስፈልጋል ለውጡ የሚጠይቀው ትዕግስት የሚጠይቅ ከሆነ ትዕግስተኛ መሆን አለባቸው እልህን ውጦ ችሎ መቻቻል የሚጠይቅ አይነት ለውጥ ከሆነ ለዛ ዝግጁ መሆን አለባቸው ለውጡ ደግሞ ጉልበት መጠቀም የሚያስፈልግ ከሆነ ለጉልበት ዝግጁ መሆን አለባቸው ለውጡ እንደሚፈልገው አይነት ማለት ነው ለውጡ የሚፈልገውን አይነት ስነ ምግባር እና ለውጡ የሚፈልገውን አይነት ባህሪ የተላበሱ መሆናቸው ይሄ ባህሪን የሚመለከት ነው ለውጡ ደጋፊዎች ባህሪ ለለውጡ ከሚፈልገው ባህሪ ጋር መቀናጀት ይኖርበታል ከለውጡ ጋር የማሄደውን መዋቅር መለወጥ ወመለወጥ ወይም መሻሻል ይኖርበታል አንዱ እንግዲህ ድርጅቱ ከለውጡ ጋር የሚሄደውን መዋቅር ቶሎ መለወጥ ይኖርበታል ወይም መሻሻል ይኖርበታል አንዱ የለውጡ ሂደት በድርጅት ቅድም እንዳልኩት ለውጥ ዞሮ ዞሮ መዋቅርን መንካቱ አይቀርም መዋቅር ደግሞ የሚነካው ህግን መንካቱ አይቀርም የድርጅቱን ህግን አገርም ከሆነ አገሪቷ የምትተዳደርበትን ህግ መለወጡ አይቀርም እና በትልቅ ደግሞ ካየነው ነው ህገ መንግስትን ማለት ነው ጭምር ነው እና እነዚህ ማዋቅዳዊ ለውጦች ወደ ህግ ለውጦች ወደ ድንጋጌ ለውጦች ማምራታቸው እና እነዚህም ለማሻሻል ደግሞ ፈቃደኝነት ያስፈልጋል ፈጠራና ድፍረት የተሞላባቸው እርምጃዎችን መበረታት ይኖርባቸዋል እያንዳንዱ ለውጥ በአይነቱ ልዩ ነው ከአንዱ አንዱ አገር ከተደረገ ለውጥ እንማራለን እኛም አገር ወይም እኛም ድርጅት ውስጥ ከተደረጉ በፊት ከነበሩ ለውጦች እንማራለን በፊት የነበረ ለውጥ ከዚህ ተነስተን እንዚህ መተናል በዚህ ጊዜ እንዲህ ይነት ለውጥ ነበር ብለን ለውጥ የለውጥ ታሪኮችን እየተማረን ስለ ለውጥ ያለን እውቀት ማዳበር ጥሩ ነገር ነው ነገር ግን መረሳት የለበት እያንዳንዱ ለውጥ በአይነቱ ልዩ ነው ስለዚህ ቀድሞ በተደረጉበት መንገድ እንደገና እንድገምህ ብንለው እንዳለ እንድገምህ ብንለው ወይም በሌላ አገር የተደረገውን እንዳለ እኛም አገር እንድገም ብንለው ትክክል ላይ ይችላል እያንዳንዱ ለውጥ የራሱን የሆነ ልዩ ባህሪያት ያሉት መሆኑን ማስተዋል እና ለዚያ ፈጠራ የተሞላበት እርምጃ ሊኖር ይገባል አንዳንዴ እንዲህ ነገር አይደረግም እንዲህ ነገር ሌላ ቦታ አላየንም ሌላ ቦታ ከሌለ ነገር ነው እኛ ጋር የሚደረገው መባል የለበትም ሌላ ቦታ ያለው እንዳለ እኛ ጋር ሊደረግ ላይችል ይችል ይሆናል እኛ ጋር ያደረግናቸውም ነገሮች ላንደግማቸው እንችል ይሆናል በተለየ ሁኔታ ውስጥ በዚህ ምክንያት ከፍተኛ የሆነ ፈጠራ በፈጠራ መታገዝ ይኖርበታል አንዳንድ ደግሞ ድፍረትም ያስፈልጋል ይሄ እንግዲህ ቆራጥ የሆነ ውሳኔ የሚጠይቅባቸው ጊዜያት ሊኖሩ ይችላሉ ስራዎች በግልም ሆነ በቡድን ከመስጠታቸው በፊት ሀላፊነት የወሰዱ ግለሰቦች ሆነ ቡድኖች አቅም ማጎልበት ተገቢ ነው እና ሰዎች ለሀላፊነት ከመስጠት በፊት ይህን ሀላፊነት ለመሸከም ብቃት አላቸው ወይ ምን ይጎላቸዋል ምን ይጨመርላቸው ብሎ መጠየቅና ብቃታቸውን እንዲያጎለብቱ እድል መስጠት ያስፈልጋል እና የማይችሉትን ነገር ጭነን ሀላፊነት ባይወጡ ልንፈርድባቸው አይገባም ለዛ ማጎልበት በጣም አስፈላጊ ነገር ነው የውሳኔ አሰጣጥንም ከማዕከል ወደታች ማውረድ ይገባል ማለትም ያልተማከለ አይነት አሰራር ያስፈልጋል በለውጥ ሂደት ጊዜ ውስጥ በጣም ፈጣን የሆነ ውሳኔ መስጠት ስለሚያስፈልግ ሁሉም ነገር በአንድ ሰው ውስጥ ቁጥጥር ካደረግ ነው ለውጡም የአንድ ሰው ለውጥ ይሆናል እንደዚ አይነት ለውጦች ብዙ ጊዜ ውጤታማ አይሆኑም እና እንዲሆን የሚያስፈልገው በተቻለ መጠን በየደረጃ ውሳኔዎች መስጠት የሚቻልበትን እድል መስጠት ማለት ነው በጣም ባልተማከለ ሁኔታ ማለት ነው በለውጡ ሂደት ውስጥ ያሉት የለውጡ ተዋናያን የባለ ቤትነት ስሜት ሊሰማቸው ይገባል ይሄ በጣም አስፈላጊ ነገር ነው ሰዎች የኛ ለውጥ ብለው ነው ማየት አለባቸው ይሄ እኛ የምንፈልገው ነው የኛ ስርዓት ነው እንዲሉ ያደርጋቸዋል የእኛ እንዲሉ የሚያደርጋቸው አንደኛ ከለውጡ በኋላ በግል የሚጠቀሙባቸው ነገሮች ያሉ መሆኑን ወይም ለሀገር ለራሳቸውም የሚጠቅማቸው የተሻለ ስርዓት የመጪው ስርዓት የተሻለ መሆኑ እምነት ሲያድርባቸው ነው አሉ እና ካለፈው ስርዓት አሁን ካለው ስርዓት የተሻለ ወደፊት ይመጣል የሚለው እምነት እና ተስፋ በውስጣቸው ሲኖር እና በዚህ ውስጥ ደግሞ እነሱ የሚያደርጉት ነገር ለዚህ ለውጥ አስተዋጽኦ ያለው መሆኑ ሲሰማቸው ነው እና እኔ የሚመረውራት ትንሹ አጠጠረም ብትሆን ዋጋ አላት የእኔ ተሳትፎ ዋጋ አለው እኔ ባልሳተፍ አጎልበት አለሁ በለውጡ ውስጥ ይጎላል እና የእኔ አስተዋጽኦ ዋጋ አለው ብሎ እንዲያስብ ሰው ያስፈልጋል ማሰብ ብቻ ሳይሆን በእርግጥም እንደዛ መሆን አለበት ለውጡ ስኬታማ እንዲሆን ብዙ ባለቤቶች ሊኖሩት ይገባል የአንድ ሰው ብቻ ሳይሆን ተሳታፊዎቹ የለውጡ ኃይሎች የለውጡ ባለቤት እንዲሆኑ ማድረግ ያስፈልጋል በተለይም ደግሞ ህዝባዊ የሆነ ለውጥ እንዲሆን ደግሞ የህዝብ ባለቤትነትን እንዲወስድ ማድረግ እጅግ በጣም አስፈላጊ ነገር ነው ለዚህ ደግሞ የውሳኔ አሰጣጥን እስከተቻለ ድረስ ወደ ታችኛው እርከን ማውረድ ያስገባል ለምሳሌ ህዝብ የስልጣን ባለቤት ነው ወይም ህዝብ ነው ለውጡን የሚመራው ማለት እንዲሁ በቃል አይደለም ህዝብ ነው ማለት ውሳኔውም በህዝብ ነው የሚወስነው ማለት ነው በጣም ያልተማከለ ያደርገዋል ማለት ነው ምክንያቱም በየደረጃው ህዝብ በሚወሰነው ውሳኔዎች ውስጥ የራሱ የሚወስዳቸው ነገሮች አሉ እንቃውም ሰልፍ እንውጣ የሚለውም ነገር አንዳንዴ በፍላጎት የሚነሱ ሰዎች የሚያደርጓቸው ነገሮች ሊሆኑ ይችላሉ ግድ ከላይ ብቻ የሚመጣ ውሳኔ ሳይሆን ከታችም ያሉ ሰዎች ወስነው ተግባራዊ ሊያደርጓቸው የሚችሏቸው ነገሮች መኖር ይኖርባቸዋል በለውጥ ሂደት ውስጥ የሰው አስተዳደር ተገቢውን ዋጋና ቦታ ካልተሰጠው ለውጡ የትም አይደርስም ይሄ በጣም አስፈላጊ ነገር ነው የሰው አስተዳደር እጅግ በጣም አስፈላጊ ነው እና ለውጥ የተሳካ እንዲሆን ሰው መቀየር አለበት እና የሰው አስተዳደር እጅግ በጣም አስፈላጊ ነው ማን ሪሶርስ ማንመንት የሰው ልጅ ሰው እንዴት ነው በዚህ ውስጥ የሚታየው ነው ሰው ነው የለውጡ ባለቤት ሰው ነው የለውጡ አራማጅ ሰው ነው ለለውጡ ጉልበት የሚሆነው እና ሰውን ማዕከል ያደረገ መሆን ይኖርበታል እና የተሳካ ለውጥ የራሱን ካድሬዎች ማፍራት ይኖርበታል ካድሬ የሚለው ቃል እኛ ሀገር ያለግባብ በጣም ስለተጠቀምንበት ብዙ ሰው አይወደውም እኔም ብዙ አልወደውም ነገር ግን በመሰረቱ ጥሩ ቃል ነው የለውጥ አራማጅ ከፍተኛ በፍላጎት በፍቅር የሚቀሰቅሰው ቀስቃሽ ያስፈልጋል ለለውጡ ልቦናው በተገኘበት ቦታ በሙሉ ለውጡን በፍቅርና በስሜት የሚቀሰቅስ ሰው በጣም አስፈላጊ ነው እንደዚህ አይነት ካድሬዎች ማለት ነው የለውጡ አርበኞች ማለት ነው ወይም ደግሞ የለውጥ ሐዋርያት እንደሚባለው ማለት ነው እምነትንም በየቦታ በስሜት የሚሰብኩ ሐዋርያት እንዳሉ ሁሉ ለውጡንም በየሄድበት የሚሰብኩ ሰዎች ሊኖሩ እጅግ በጣም አስፈላጊ ነገር ነው ይባላል ምኛም ሀገር የለውጥ ሐዋርያት የምንላቸው ማለት ነው እነዚህ ናቸው ሶስቱ ነገሮች ነበሩ ዛሬ ያስኳቸው ለመድገም ያህል የአስተናማኝ ግንት መመስረትን ለለውጥ የቆሙ ድርጅቶች መዋቅር ከተግባር አፈጻጸማቸው ጋር መቀናጀቱን ማረጋገጥእና ለለውጥ የሚያበቃ አቅም በግልም በቡድንም መሟላቱን ማረጋገጥ የሚሉ ናቸው እና እነዚህ ስምንት እርከኖች ናቸው ስምንቶቹን ቶሎ ልንዝገማቸው ድርጅታዊ ዝግጁነት ማዳበር እና የለውጡን ምክንያት ማዳበር የመጀመሪያው ነው አሳማኝ የለውጥ ራእይ መንደፍ ና ስሜት መፍጠር ሁለተኛው ነው ጠንካራ የለውጥ ደጋፊዎች ህብረት መፍጠር ሶስተኛው አብይ እርከን ነው አራተኛው አስተማማኝ ግንኙነት መፍጠር አስፈላጊ ነው አምስተኛው ለለውጥ የቆሙ ድርጅቶች ከተግባር አፈጸማቸው ጋር ለለውጥ የቆሙ መዋቅር ከተግባር አፈጻጸማቸው ጋር መቀናጀቱ መዋቅራቸው ከተግባር ጋር የተገናኘ መሆኑን ማረጋገጥ በጣም አስፈላጊ ነው ለለውጥ የሚያበቃ አቅም በግልም በቡድንም መኖሩን ማረጋገጥ እጅግ በጣም አስፈላጊ ነው ጋር ለለውጡ አሁን በቂ እንኳን ጉልበት ከሌለ በለውጡ ሂደት ውስጥ መሟላት መቻል አለበት በቂ ጉልበት ከሌለ ራሱ ለውጡ መሳካት አይችልም ትናንሽ ድሎችን መሰብሰብ ና መትጋት ያስፈልጋል ስምንተኛው የተገኙ ድሎችን ማስከንና ከባህል ጋር እንዲዋሃዱ ማድረግ ይገባል እስካሁን ድረስ ስድስቱን ተነጋግረናል ሁለቱ ይቀሩናል ሁለቱን ደግሞ በሚቀጥለው አቀርባለሁ ስላዳመጣችው አመሰግናለሁ አስተያየታችሁን እንደተለመደው ጻፉልኝ ብልጭታ አት ኢቲች ሰዓት ዶትኮም ወይም ደግሞ ሰዓት ጂሜል ዶትኮም ብላችሁ ብጽፉልኝ ይደርሰኛል አመሰግናለሁ